ጤና ይስጥልኝ የተከበራችሁ የዩቲዩብ ተከታታዮቻችን ይህ ነጻ አንደበት የመረጃ ክፍለ ጊዜያችን ነው። በዚህ ክፍለ ጊዜ የተለያዩ አዳዲስ መረጃዎችን ወደ እናንተ እናቀርባለን። በላይ ማህናየና በለጠ ካሳ እንዲሁም የቀረጻና ቅንብር ባለሙያው መለስ አድማስ ያብረን እንቆያለን። እስከ ፍጻሜው አብራችሁን ሁኑ። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ የዚህ ክፍለ ጊዜ መረጃዎችን እናቀርብ። ምን አዳዲስ ነገር አለ? አንተ ጋር ያሉትን አቀርብልን። ጥሩ በላይ መሰግናለሁ። የተለያዩ መረጃዎች አሉ። መጀመሪያ ግን ትግራይ አካባቢ ያለው መረጃችን እናስቀድም። የትግራይ ዓለም አቀፍ የምሁራንና የባለሙያዎች ማህበር ጀነራል ጻድቃን ገብረትንሳኤን በምክትል ፕሬዝዳንትነትና በክላስተር አስተባባሪነት ደረጃ ለሚዋቀረው አዲሱ የክልሉ ሽግግር መንግስት በእጩነት አቅርቧል። እንግዲህ የግሎባል ሶሳይቲስ ኦፍ ትግራይ ፕሮፌሽናልስ የሚባለው ማለት ነው፣ የግሎባል ሶሳይቲ ኦፍ ትግራይ ስኮላርስ ኤንድ ፕሮፌሽናልስ የሚባለው ማህበር ለትግራይ ምሁራን በተሰጠው 5 ቦታዎች ላይ ጀነራል ጻድቃን ገብረትንሳኤን በምክትል ፕሬዝዳንትና በዲሞክራሲያዊ ማዕከል ግንባታና አስተባባሪነት ደረጃ ላይ ለሚፈለገው የሽግግር መንግስቱ እንግዲህ ምክትል አድርጎ አቅርቧል። በላይ ዋና ጉዳይ የሆነው ጀነራል ጻድቃን በዛ በኩል እንዴት ሊመጡ ቻሉ የሚለው ጉዳይ ነው። ያው ካሁን በፊት ይታወቃል የነበረው ሽኩቻና ሳቸውስ የዚህ ዓለም አቀፉ የትግራይ የባለሙያዎችና የሊሂቃን ማህበር አባል ነበር ወይ ሚለውን ስትመለከት፣ ያው ህወሓት በድርድርና በንግግሮቹ መካከል ያለ ግፊት ሰዎች በየድርድር ኮታ ተሰጥቷቸው ተመልሰው በሽግግር መንግስቱ ላይ ምን እንድኖራቸው ለማድረግ ነው። ያው ጻድቃን ከህወሓት ወጣው ካለ 20 ዓመት አልፎታል በላይ እንደምታስታውሰው እና የህወሓት አባል አይደለም። በጦርነቱ ውስጥ ግን የትግራይ ህዝብ መሰረታዊ ጥቅሞች ለማስከበር ነው መዋጋው እየታገልኩ ያለው ሲል እንደነበር እናስታውሳለን። በኋላም የክልሉ ምክር ቤት ተሰብስቦ ህወሓት ይፈርሳል በተባለበት ጊዜ በእጩነት ቀርበው ከነበሩ ሰዎች መካከል ጀነራል ጻድቃንና ጀነራል ታደሰ እናስታውሳለን የነበረውን ፉክክርና አሁን የእያንዳንዳቸው የአንዳንድ ተወካይ ድርጅት ዘው ሲመጡ ጀነራል ታደሰ በትግራይ ታጣቂዎች በኩል መጥቶ ፕሬዝዳንት ምክትል ፕሬዝዳንት ሆኖ እጩነት ቀርቧል። በህወሓት በኩል ዶክተር ደብረጽዮን ያው በአጠቃላይ ፕሬዝዳንትነት ለክልሉ የሽግግር መንግስቱ ማለት ነው በእጩነት ቀርቧል። አሁን ደግሞ ጀነራል ጻድቃን በዚህ በኩል ሲመጡ ቦታ ተገኝቶላቸዋል ማለት ነው። ማለት ነው ቅሬታውን ለማፍታት የሄዱበትንም ጥረት በደንብ በአውንታዊነት የሚታይ ነው። የካውንስል ነው መቋቋም ያለበት በዚህ ሂደት ነው ያልስማማም የሚል ምክረ ሐሳብም ረጅም በእንግሊዝኛ የተጻፈ ምክረ ሐሳብ ማቅረብ እንደነበር ጀነራል ጻድቃን ሲዘገብ ነበር በላይና አሁን ችግሮቹን ለመፍታት የሄዱባቸው መንገዶች ተመለከት። በተለይ ቦታ እንዳያጡ ፊት ለፊት የትግራይ ህዝብ አስተዋጽኦ አላቸው ብሎ የሚያስቧቸው ሰዎች ሁነኛ ቦታ እንዲያገኙ የተደረገውን ድርድር ስታይ ያው ችግሮችን በተለይ ለሌላውም ትምህርት ሊሆኑ የሚችሉ ናቸው። እነዚህ ሰዎችን በማቀፍ በኩል እና የሚገባቸው ቦታ ላይ ድልድል ለመስጠት የተደረገበት ሙከራ ነው። ለማንኛውም ማህበሩ በሳይንስና ቴክኖሎጂ በተሰጠው መደብ ላይ ዶክተር አልጋነሽ ተሰማ ገላውን፣ በኢንዱስትሪ ቢሮ ኃላፊ ለተሰጠው ቦታ ዶክተር ገብረ ህይወት አገባን፣ በቱሪዝም ቢሮም እንዲሁ ዶክተር አጽባሃ ገብረ እግዚአብሔርን፣ እንዲሁም ደግሞ ለፍትህ ቢሮ ደግሞ ኃላፊ ደግሞ ሀዱሽ ተስፋዬን የእጩ ካንዲዴት እንደሆነ ነው የዶክትሬት ዲግሪ የተገለጸው። እነዚህን 5 ሰዎች ማህበሩ አቅርቧል። በላይ እንግዲህ ከዚህ ጎን ለጎን እንደምናስታውሰው ህወሓት ከፕሬዚዳንቱ በፕሬዚዳንት ደረጃ ዶክተር ደብረጽዮንን አቅርቧል በእጩነት ከመባሉ ውጭ። በ9 ካቢኔዎች ላይ ግን ህወሓት ማን ማን እንዳቀረበ እስካሁን ይፋ አልተደረገም። 10 ዋና ካቢኔዎችን ህወሓት እና 4 የክላስተር ወይ ደግሞ አስተባባሪዎችን ህወሓት ወስዷል። 14 ከነዚህ ውስጥ ዋናው ፕሬዚዳንት የሚሆነው ዶክተር ደብረጽዮን በእጩነት ሲቀርብ፣ ሌሎቹ ግን እነማን እንደሚቀርቡ እነ ጌታቸው ረዳ የት ላይ እንደሚሆኑ እነ ሌሎቹ የህወሓት ዋና ዋና የፖሊስ ቢሮ አባላት ኃላፊነታቸው ምን ሊሆን እንደሚችል ገና እስካሁን በዝርዝር አልታወቀም። ከትግራይ ታጣቂዎች ግን ጀኔራል ታደሰ ወረደ እንደዚሁም ደግሞ ሌሎች 2 ጀኔራሎች በምክትል ፕሬዚዳንትና በጸጥታ አስተባባሪነት ደረጃ ያሉትን 3 ሊይዙ እንደሚችሉ መረጃዎች እየጠቆሙ ነው። በላይ እንግዲህ ተቃዋሚዎቹ ናቸው የቀሩት። በድልድሉ መሰረት ለህወሓት 30% ትግራይ ተቃዋሚዎች 21%
لعلى ما قف هستوى بارجند زيو ببرسنت ستو ياهن وده هاي عند برسنت ميونو يكرروا يتقاعمي وتشنو تقاعمي وتشو معنن ليه قربون ده ميشلون كده وده في تيمي تاينو توريزم بيرون راسو ده تقاعمي وتشستو ينبرون وتهون زيه على ما قف مهابرات وتشو يمرننا يليه كان مهابرو سو أوك أقرب وبتال زي توريزم بيرولاي دكتور عزوه هقبل زابير أقرب وال نال بعثي أنا مدة تقاومي وصل ألف لغة ودين نزي أقرب وبتنو ويست قاومي وشنا على ما كفيه ما ينا يليه كان مهابرو تسمم تو يسرون بيلون غري تياك اللي اسمه سامي شنو لما نيوم يعلو مرة جا يهنو بالي نحن غري بخزي أنصار هي ميزار كونا يتغري يجزي شجر بريزيدنت دكتور دبرزيون يونال مكتل جنرال تحدس ورد يهونال عندهم دمو بمكتل درجة دمو جنرال صارك عندهم نشال داوني ياندان داچو درجتو شاكر رواچو چووچ يميساد كون يهن هنو يمكتل دل ينوروال مالتنو يهن نسط ملكتو كوترو بتشال درجة جت متان جهوات يتلي نگر هوات يه پولتيكا ويدمو يسوهل درجة جت لأي سمناتو مسارات يتكرنسو نگر دل اللي انم ملكتال يتقرأ كابي اللو مرجة چنوالي ليلو رزاق کافی می‌آوریم مرجع یه آگوشان گوری تملکت مرجع تلان تنها ما کویت لایت یه که تنها استون بنا برو یه نبرون آنتم یا کار رو کن برا خزاوالا یه کلو یه ما را کل کمیکیشن بیرو علافیم به گوده ولایت چه ماری ما برای هست تو یه تنها گاگرون دهانا خون به فیتلات کیزی سلام گناهی تا چو نه وره فیتم اندمی نگاگر گل زوال تا دایکی وچم کرمانی تا دست کم تو گل زوال یه تا کم تو کرمانی تا وچم اندی نه چو بولی تا بو کنه گریلم یه تا گناهی باچو تا وچم تا دایکی وچو آلو باچو من بالوت یه واق کلا ما که وچ بتره از آگو جن نبر گل ده که بالو تا وچ لای ده تا گناهی نه ده تا نگاگر تا گل زوال یا خون به فیتم بذار که وی که زور متوقع که چیز ات هست وچ کردن، که کلولی ات هست وچ کرد، تا دیگه چون نگرمان رگه چوسی گرلس نبرن، نال وقت سیونه میجب مرا ازور، کرمانی تازه از کم متوت یاد درآداری وگم گداییون، وسیله لالی لاتک ماتک مچوانو، وسیله لپولت که ایت یاگیون میل وارد علت وگم، برگید دان دان وگم وچ گم مت کانه، یه سوستن یا وگم درآداری گدایی نکرمانی تا سه کم مت الکرم یه میل قیمت موساد یه چالر لمان یه امبلای نزی تراکی وشون گری هو هات با ما را کل لست به علوا کای وشلای کل لون از داوی ترگاگا زاتا هنیت اندین ورو کام بهش برکاتا چگروش یه فتارانو میل کسی کارونه بر وکل لومانگس و کلم که من کمیتی وشون نت تراکی وش گرو تا از یه نبره هنیت ازی با آرامو بیاره سوزون گری ما را کل مالاترم کمیسیا کاری کنن بر او چقدر گرم بترگاگامی هو وقت جون نسل تاگیوش نزی تاگیوش دومو بگات تا وان نامه کامچا چونه مگالی ارگو به هو وقتی می دگفو که هو وقت کار ابرو یه مین کسات کسو نامه کبر مساله دگفو لی می ارگو لاتشو اندن برو با هم به فیسیک لذت نبرن نه یه هو وقت انتهاش مال ما کنن یک لومانگست دهانت یک تاگنیم نه نانگ گروچن مجمع رو یه میاس مسکن نمیانو کالونه او هوات به کتامونه به زواری کلولایی میاره رسو چانه اتاق کنن نزدیک اگه کشیم به هوات به کتاری گرفت میداره گل آچونه آبزایی آن اونکه سکاسی آچون به تگرای مریت لایی میاره گندون خام بفیتم به تگرای گرفتی زد گونه بر ولای یه تگرای گافولو سلام سمنا تو تگرای میفته که ونم که یک بار مساله چون بعد در عالم آقای یه چیم که هوات کار یه نبرد چون گونه نت به تگرای گرفتی نکارونه برنا صبح آن تا ونت یه میتاینو یه میانو گریان بزی نزیه از اگر جناب ارگلی تولمی تر رو آکایی وشلای مکلا که اند سامنده بفید آکایی ول تاتایی وشلک کندو تو یه وات تاتایی وشلک کندو تو نهار رگالم بلو اند سامنده بفید مگه چه سطوالو یه آگم رامو گواست نبیرون وابی ارگلی نیامزه گواسرت نالی رو چون میده آجزه گواسرت وان نزین تاتایی وش چه مرنا وی میاسوت آچو که آکاییو یه وقت تا یوچ مبروالو نزین نویه نزین یوچ واهمس به سلام من گرمی فتا کنه که زاکابی یه وقت تا یوچ میموند به تاگ باب من دنیم هنو حیل به مت کم نو اندهونو اندزی به من نگاگر نو یه میل و نگر آوروی میتای یوهانالی میل نگر نبری نبرو یه تیزی در لحن لحن نزین چه مرونو وی میاسو تا چو میلو نصره تا چو یاگو اکابی که هنر یه تیزی در لحن یه لکن سیاهونی اگر کلیم منگست یه ننم تصابی مارگی جم روی مثل این دو بزرگ دزیلای بزرگ زیبان نت فرستیلی نیالنچی لک هو حتی تا چو کزاکای میوتو که هنر
በቀጣ ወደ ትግራይ አካባቢዎች ይሄዳሉ። እነዚህ አካባቢዎች ላይ ያሉ የአጎ ሸንጎታጣቂዎች ደግሞ በዛው በአካባቢው ከክልሉ መንግስት ጋር ስምምነት ከፈጸሙ ምናልባት ወይ ባህላችነት ይሆናሉ ወይ ወደ መደበኛ ህይወት ይመለሳሉ የሚለው ታሳቢ ተደርጎ የተጀመረ ይመስላል። እሱን ግምት መውሰድ ይቻላል። ግን መከላከያ እነዚህን ጨምሮ ነው ወይም ያስወጣቸው የሚለው ወዴት ነው የሚያስወጣቸው የሚለውን ጥያቄ ያመጣልና ዝሮ ዝሮ የክልሉ መንግስትም እንደተቀሰው አሁን ላይ ተጨማሪ መረጃዎች ከዚህ በላይ መሄድ አጠቃላይ ንግግሩን አሉታዊ ጎን ሊያመጣ ስለሚችል በሚል ያልተቀሷቸው ነገሮች አሉ በለጠ እና ምናልባት ወደ ሌሎች መረጃዎች ብናልፍ ነው የሚሻለው። ጥሩ ያለው ነገር ነው በላይ እንግዲህ እንደ ኢትዮኒውስ ያው አካባቢው ላይ ያለው ትኩረት ሰተን ዘገባም ስንሰራ ስለነበረ ያው መረጃ ተከታታዮቻችን ጉዳዩን ይረዱታል። ሌላው መረጃ በላይ እንግዲህ መረጃን ባትለው ግን እንደው አጠቃላይ የመነጋገሪያ ሊሆን የሚችለው ጉዳይ እንግዲህ ዶክተር ለገሰ ቱሉ በየቀኑ ሰሞኑን የሚጽፏቸው ፌስቡክ ላይ የሚጽፏቸው መልእክቶች ናቸው። አንዳንዶቹ አወዛጋቢ፣ አንዳንዶቹ ግልጽ ያልሆኑ ናቸው። ትላንትና ቀን ላይ ዲያስፖራውን በተመለከተ ረዘም ያለ ጽሑፍ ጽፎ ነበር እና ከዛ በፊት ደግሞ ማህበራዊ ሚዲያውን በተመለከተ ጽፎ ነበር። ትላንት ደግሞ ማምሻውን የኢትዮጵያን የስንዴ ምርት ያው ስንዴ ፖለቲካዊ ሆኗል ወጉ የሚል ነገር እየተነሳ ነው። ያው ጠቅላይ ሚኒስትሩ ስንዴ ኤክስፖርት እናደርጋለን ካሉ በኋላ እስከ ገበሬው ድረስ መነጋገር የሆኑ ትላንትና እንግዲህ አማራ ክልል ምክር ቤት ሳይቀር እና ባለፈውም አማራ ክልል ተጽፎ የነበረውን ደብዳቤ ባለፈውም የባሌና የሩሲ ገበሬዎች ከስንዴ ሽያጭ ጋር የነበረውን ቅራኔ እያነሳን ነበር። በላይ አሁን ስንዴ ፖለቲካ ሆኗል በትክክል ስንዴ ፖለቲካ ሆኗል፣ ፖለቲካ ደግሞ ስንዴ ሆኗል የሚል ብዙ አስተያየቶች እየመጡና እሱን የሚገልጽ ይመስላል። የዓለም ባንክና የዓለም አቀፉ የምግብ እርዳታ ድርጅት ከኢትዮጵያ መንግስት ስንዴ እየገዙ በኢትዮጵያ ውስጥ ላሉ የሰብአዊ አገልግሎት ፈላጊዎች ስንዴ እያገኙ ነው። መንግስት በአንድ ድንጋይ ሁለት ወፍ የሚል ግብ አሳክቶበታል። ጨርሶም ሊያሳካበት ነው። አንድም ዶላር አግኝተንበታል፣ ሁለትም ለተጎጂዎቻችን ደግሞ ያልተቀቀለ ስንዴ ከዩክሬን ወይም ደግሞ ከሌላ ሀገር ይመጣ የነበረውን ስንዴ እዚህ ደረጃውን የጠበቀ ስንዴ ማቅረብ እየተቻለ ነው የሚል ነገር ተናግረዋል። እስኪ ይህንንም ወደኋላ ምናልባት ያንተ መረጃዎች አስቀድምና አንዳንድ አንድምታዎቹን እና በተለይ ዲያስፖራው አንጻር የተናገሩት የጻፉት ዶክተር ለገሰ ምንድን ነው? ምን እየሆነ ነው? የዲያስፖራ ድጋፍ እየቀነሰባቸው ነው? ስለ ዲያስፖራ የጻፉ በትክክል ያለው ሁኔታ ግምግሞት ነው ወይስ ደግሞ ዲያስፖራው የነበረው አጠቃላይ ሚና ለዚህ ጉዳይ ምን አሉ የሚለውንም መጀመሪያ ብታቀርበው በለጠ። ዲያስፖራን በተመለከተ ምን አሉ? አሁን ባለፈው ያቀረብነው መረጃ አለ። ከዛ አንጻር ነው ይሄ የሳቸው ጽሁፍ የመጣው። 15 የዲያስፖራ ድርጅቶች በጠቅላይ ሚኒስትሩ ደብዳቤ ጽፈዋል። ጠቅላይ ሚኒስትሩ ደብዳቤ ሲጽፉ ህዝባችን ጋር እኛም የመከዳ ስሜት ውስጥ ገብተናል፣ ከዚህ በፊት ያደረግነውን አስተዋጽኦ አሁን ይሻሻላሉ በሚል ነበረ። ነገር ግን ባለፉት 5 ዓመታት በእርሶ አገዛዝ የደረሰው ይሄ ይሄ ነው ብለው ዘርዝረው አቅርበው ነበረ በርካታ ነጥቦችን። ያን በተመለከተ ነው እንግዲህ ዶክተር ለገሰ ምላሽ የሰጡት እና በዛ ላይ የጠቀሷቸው 4 ነገሮች አሉ። በኋላ ላይ እንዳልከው ወይ ልንመለስባቸው እንችላለን። እኔ ጋር ካሉ መረጃዎች መካከል የመጀመሪያ ማድርገው ኮንግረስ ፎር ሶማሌ ኮዝ ሚል የሶማሌ በኢትዮጵያ የሶማሌ ክልል አካባቢዎችን ትኩረት አድርጎ የሚንቀሳቀስ ተቋም ወይም ስብስብ የኦሮሚያ ክልል መንግስት በአካባቢው ላይ በሶማሌ ክልል ላይ መስፋፋት እያደረገ ነው በሚል ወቅሷል። እና ይህንን መስፋፋትም መላ ኢትዮጵያውያን መላ ሰላም ወዳድ ኢትዮጵያውያን እንዲቃወሙት ሲል ጥሪ አቅርቧል። እና ምንድን ነው የሆነው የሚለውን በተወሰነ ነጥቦች ሲያስቀምጥ በኦሮሚያ ክልል መንግስት ወደ ሶማሌ ክልል ዘልቆ መሬቶችን በኃይል ወሮ ይዟል። ህገ ወጥ የሆነ ግንባታም እያደረገ ነው፣ የግድብ ግንባታ እያደረገ ነው። ይሄ ግንባታ ደግሞ ዝም ብሎ ግንባታ አይደለም። 35,000 የሶማሌ ተወላጆችን ከአካባቢያቸው ያፈናቅላል። ስለዚህ ይህ ግንባታ ተጽዕኖ ከባድ ስለሆነ እንዲቆም የክልሉ መንግስት የኦሮሚያ ክልል መንግስት የሚያደርገው እንቅስቃሴም እንደዚሁ ትክክል ስላልሆነ እንዲቆም ነው የሚለው። 400 ሚሊዮን ብር መድቦ ግድብ እየሰራ ነው፣ ጃራር ወንዝ ላይ እየሰራ ነው። እና ይህ ከፍተኛ ተጽዕኖ ነው ያለው። የሚገነባው ግድብም በሶማሌ ክልል ግዛት ውስጥ የሚገኝ ነው ይላል ይሄ ኮንግረስ ፎር ሶማሌ ኮዝ። ሶማሌ ክልል ውስጥ የሚገኝ ነው። ይህን ሲያደርግም ከሶማሌ ክልል መንግስት ጋር ምንም አይነት ምክክር አልተደረገም።
من ماينت مككر ك كاسبت سايوم كمكر بيتوم كيتين يوم يسومالي كل دي منجست مواقرقة من ماينت مككر سيادرقنو هميني يادرقو يلال كزين باللفة مكاني سامي بالي يسومالي كل كابلينم اندازيو زلقويزوال إهم عندم تون سياسر الدا إهم بكت تا ك سوماليا غا سوماليا غرو معناتنو ك سوماليا غا قطتا كوريدر لماغيتنو ايي ك قبلوان كازا بوالا تچماري مسفافات بمارك ك سوماليا غا قطسنيا كوريدر يا اورميا كلل اندي نورو بماسب نو تو هاف ا دايركت كوريدر تو ذا بوردر اوف سوماليا نو ميلونا ايهنن لماادرك نو يلال سلازي كللو كزي هيدرجيتو لي تاقبي يگبال ملا سلام ودار ايتيوبيايانم ايهنن درجيت ሊቃወሙ ይገባል ብሏል ድርጅቱ ይሄንን በተመለከተ በሶማሌ ክልል መንግስትም ሆነ በኦሮሚያ ክልል መንግስት ምናልባት ምላሽ ተሰጥቶ ከሆነ በሚል መረጃዎችን ለማጣራት ሞክረን ነበር ምንም አዲስ መረጃ አልወጣም ይሄ ድርጅት ይሄንን ነገር የጻፈው ትናንትና ማርች 10 ነው በፈረንጆቹ በእንግሊዝኛ የወጣም መግለጫ ነው ይሄ ነው አንደኛው መረጃ ተያይዞ እንግዲህ ሊታይም ይችላል ነገር የኦሮሚያ ክልል በያጓራባች አካባቢዎች ላይ እንዲህ አይነት ቅሬታ የሚነሳበትና መስፋፋት የሚያደርገው ለምንድነው ካማራ ክልል ጋር የሚነሱ ነገሮች አሉ ከቤኒሻንጉል ጉሙዝ ክልል ጋር የሚነሱ ነገሮች አሉ ከጉራጌ ዞን በደቡብ ክልል ውስጥ የሚነሱ ጉዳዮች አሉ በአሁን በሶማሌ እየተነሳ ነው ያልተነሳበት አካባቢ የት ነው የሚለው ከከተማ አስተዳደሮችም ድሬዳዋን ጨምሮ ምን አነሳቸው የሐረሪ ክልል የት ነው ይሄ ነገር የማይነሳው የሚለው አብሮ ግምት ውስጥ ማስገባት ይቻላል ሌላኛው መረጃ ባጭሩ ለማቅረብ ያክል አሜሪካ ደጋግመን የሚያነሳ ነው ስለሆነ አንቶኒ ብሊንከን አዲስ አበባ የሚገቡበት ቀን ታውቋል በቀጣዩ ረቡ አዲስ አበባ እንደሚገቡ ነው ይሄ ኦፊሻላዊ በሆነ መልኩ የአሜሪካ ውጭ ጉዳይ ሚኒስትር ቤት ያወጣው መረጃ ነው በአዲስ አበባ በሚኖራቸው ቆይታም የሰላም ስምምነቱን አፈጻጸምና የሽግግር ፍትህን በተመለከተ ከመንግስት የሥራ ኃላፊዎች ጋር ምክክር እንደሚያደርጉ እንደሚገናኙ ነው የተጠቀሰው ከመንግስት ሰዎች ባሻገርም የረዴት ድርጅት ኃላፊዎችና የአፍሪካ ህብረት ኃላፊዎች ጋር እንደዚሁ እንደሚገናኙ ተጠቅሷል የፎሬን ፖሊሲን ዘገባ ትናንት ያነሳን ነበር ብሊንከን አዲስ አበባ በሚኖራቸው ጊዜ ይፋ ይደረጋሉ ተብሎ የሚጠበቁ ነገሮች እንዳሉ ተጠቅሷል በተለይ አሜሪካ በኢትዮጵያ ላይ ጥለው የነበረውን የድጋፍ ገደብ ለታነሳ እንደምትችል ተጠቁሟል ምናልባት ኢትዮጵያ እየጠየቀች ያለችውን ያገዋ ጉዳይ ተጨማሪ መልስ የሚያገኝ ከሆነ ምን ነው ይሆናል ኢትዮጵያ ያገዋ ቀባል ይነሳ ይገባል በርካታ ኢትዮጵያውያን ከስራው ውጪ ሆኑበትና ያው የቀረጥ ነጻ እድል የነበረ ነው ይሄ ያገዋ ሲባል ምን ማለት ነው የሚለው የኢትዮጵያ ምርቶች ወደ አሜሪካ ከቀረጥ ነጻ እንዲገቡ የተወሰኑ ምርቶች እድል የተሰጠበት ነው ይሄን በተመለከተ ይወጣል ሌላኛው መረጃ ግን ከዚህ ጉዳይ ነው ወደ ሌላ መረጃ ሳትደርስ ከዚህ አሜሪካ ስለሆነ ነው አዎ አሜሪካ ውጭ ጉዳይ አካባቢ ያሉ የሚረጋገጡ መረጃዎች ቢሊንከን ከህዋ ሰዎችም ጋር ግንኙነት የህዋ ሰዎችም ሊያገኙ ይችላሉ የሚል መረጃ ማለት ውጭ ጉዳይ አካባቢ ይሆናል የሰላም ስምምነቱን በተመለከተ ሲሆን የሰላም ስምምነቱ አክተሮች አሁን ፌደራል መንግስቱና ህዋ ስለሆኑ ይሄም እንዳልከው ተከክል ሊሆን ይችላል በጋራ አዲስ አበባ ላይ አሁንማ ሪኮ ነገሮች በብዙ ተሻሽለዋል ሌላኛው መረጃ እዚሁ ከአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ቢሮ ረዳት ሚኒስትር ናቸው ሞሊፊ እሳቸው ደግሞ ኢትዮጵያን በተመለከተ እንደው ዘላቂ መፍትሄን የሚጠቁም ነገር ነው የተናገሩት እንደምክርም ነው ኢትዮጵያን በአስርት አመታት ወደ ኋላ ከመለሰው የብሔር ፖለቲካ የግጭት ማዙሪት ውስጥ እየከተታት ያለው የብሔር ፖለቲካ ነቀፌታ አቀርበዋል ወይም ደግሞ የኢትዮጵያ መንግስት ይሄንን በተመለከተ እርምጃ ወስዶ ማየት እንፈልጋለን ብለዋል እርምጃ ወስዶ ማየት እንፈልጋለን የብሔር ፖለቲካ ላይ ይሄ የብሔር ፖለቲካ ኢትዮጵያን በሁለት ነጥቦች ነው በብዙ አስርት አመታት ወደ ኋላ መልሷታል ይላሉ ሁለት ደግሞ የግጭት አዙሪት ውስጥ የከተታት ይሄ የብሔር ፖለቲካ ነው ስለዚህ ከዚህ የዚህ የብሔር ፖለቲካ ላይ መውጣት የሚቻልባቸውን መንገዶች እርምጃዎች ተወስዶ ማየት እንፈልጋለን ይላሉ ሞሊፊ እነዚህ ናቸው መረጃዎች ወደ ቀደመ ጉዳያችን እንዲው ተጨማሪ ነገር በመናይበት እንመለስ የዶክተር ለገሰ ቱሉ አስተያየት በኋላነት የስንዴውን ስላቀረበው የዲያስፖራው ጉዳይ ላይ ብናነሳ ደስ ይለኛል ቀደም ብዬ እንደጠቀስኩትኝ እና ከዚህ በፊትም በመረጃ እንዳነሳ ነው የዲያስፖራ ድርጅቶች ያነሱታል ለጠቅላይ ሚኒስትሩ በጻፉት ደብዳቤ
ያንን ደብዳቤ በተመለከተ ኦፊሳላዊ በሆነ በመግለጫ መንግስት ምላሽ መስጠት አልፈለገም ወይም ደግሞ እስካሁን አልሰጠም። በአንጻሩ ግን ዶክተር ለገሰ ቱሉ በፌስቡክ ገጻቸው ይህንን ተናግረዋል። ያው የመንግስት አቋም ተደርጎ ሊወሰድ ይችላል። ይዘቶቹን በለጣ ሊሄድባቸውና በአስተያየት ወደ አንተ ልመለስ መሰለኝ። ቀጥታ ማንበብ ፈልጋለሁኝ የተናገሯቸው ነገሮች በርከት ያሉ አተቶች ቢኖሩም አራቱን ነጥቦች ግን ላንሳለህ ለአስተያየት እንዲመች። አንደኛ፣ አብዛኛው በተሳሳተ መረጃ ይሄ ዲያስፖራ ኮሚኒቲውን ማለት ነው፣ በተሳሳተ መረጃ ከሁከትና ግጭት ማትረፍ የሚፈልጉ ኃይሎች በፈበረኳቸው የተዛቡ መረጃዎች ላይ የተመሰረተ ነው ይላሉ። ሁለተኛ፣ በኤርትራ በረሃ ሲኳቱን የነበሩ እንዲሁም በምዕራቡ ዓለም የተንደላቀቀ ኑሮ እየኖሩ የነበሩና በለውጡ ወደ ሀገር ቤት እንዲገቡ ከተደረጉ በኋላ የለመዱት ኑሮ ስላልተመቻቸው ወደዚያው የተመለሱ፣ ከሰሞኑ ደግሞ ህብረተሰቡን ወደ ሌላ ግጭት ለማስገባት ከከፈቱት የክተት ዘመቻ ጋር በቀጥታ የተቆራኘ ይመስላል ይላሉ። ሶስተኛ፣ እየተነሱ ያሉ ይህን በተመለከተ ጽፏል ከዚህ በፊት በማህበራዊ እንትናቸው። ሶስተኛ፣ እየተነሱ ያሉ ጉዳዮች መሬት ላይ ካለው ተጨባጭ እውነት ጋር የማይሄዱ በዘላቂነት ኢትዮጵያን ችግር ውስጥ የሚፈቱ ሳይሆን የሆኑ ቡድኖች ፍላጎትን ለማሳካት ያለሙ ይመስላሉ። አራተኛ፣ ሀገሪቱ ያለፈችበት ያለውን የጦርነትና ረዘም ያለ ግጭት በድረ ጦርነትና ግጭት ሊፈጥሩ የሚችሉ ማህበራዊና ፖለቲካዊ ኢኮኖሚያዊ ችግሮችና እነዚህ ጉዳዮችን በህብረተሰቡ ሆነ በሀገሪቱ ላይ እየፈጠሩት ያለውን ጫና በትክክል ያጤኑ አይደሉም ይላሉ። አራት ነጥቦችን እነዚህ ከዚህ በፊት ለአራት ነጥቦች መንደርደሪያ ይሆን ዘንድ ለውጡ ስለመጣ ለውጡ ተፈጥሯዊ ስለሆነ ከዚህም እዛም ችግሮች ይታያሉ። ነገር ግን ይሄ ችግር አንደኛው በአንደኛው ላይ እንደተነሳ ተደርጎ የሚቆጠረው ትክክል አይደለም ይላሉ። እንግዲህ አምስት ዓመት ሁሉ ለውጡ ተፈጥሯዊ ስለሆነ ነው ግጭት እየተነሳ ያለው ሰዎች እየሞቱ ያሉ የሚለውን አመንኪው አልተውም መንግስት ማለት ነው። በእሳቸው ንግግር የምንረዳው ይህን ይሉና ከተጠሩት እንግዲህ እሳቸው አቤት ብለዋል ለዲያስፖራ ድርጅቶች። ለዚህስ ማን አቤት አለ የሚለውን አንድ ልጨምርና ወደ አንተ ልምጣ። ለዚህ መግለጫቸው አቤት ካሉት መካከል ኤፍሬም አዴቦ ተጠቃሽ ሆነዋል። የግንቦት ሰባት ከፍተኛ አመራር የነበሩ አሁን በፓርቲው በማማከርና በሌሎች አገልግሎት ውስጥ እንዳሉ ቢጠቀስም የውጭ ዜግነት ስላላቸው ግን ቀጥታ አባል እንዳልሆኑ ነው የሚጠቀሰው። እንደዚህ ይላሉ፣ ኤርትራ በረሃ ሲቋትኑ የምትለው ነገር ተደጋገመች። ኤርትራ በረሃ ከሄዱ ሰዎች አንዱ ነኝ። የሄድኩበት ምክንያትም ሲኳትኑ የሚለው ቃል በፍጹም አይገልጸውም። ደግሞም ያኔ የታገልኩት አሁን ሲኳትኑ ነበር የሚሉትን ሰዎች ጭምር መሆኑ መታወቅ አለበት ብለዋል። አጠቃላይ ይሄ እንግዲህ አሁን ያቀረቧቸው የተባሉ መረጃዎችን ነው። በአስተያየት በአንድምታ እንየው፣ ምን እየሆነ ነው በለጠ? ምንድነው የምትረዳው? እኔ በላይ የምንረዳው ጉዳይ ምንድን ነው፣ ዶክተር ለገሰ ቱሉ መንግስታቸው በዲያስፖራው ዘንድ የነበረው ቅቡልነት ሙሉ በሙሉ መራቆቱን የተገነዘቡ ይመስለኛል። ሙሉ በሙሉ የድጋፍ መራቆት ደርሶባቸዋል። ይህንን በተመለከተ እንግዲህ በግድም ዳሜ እየገለጹ ያለው ነገር ጉዳዩን ውጫዊ ለማድረግ ነው። ጉዳዩ ምን ያክል የመንግስትን ጓዳ የደጋፊ ማጣት እየናጠው እንደሆነ እና በዚህ ላይ የመንግስት የፖለቲካ ንባብ ደጋፊዎቻችን ሂደዋል የሚል እንደሆነ እኔ እረዳለሁ። የኔ አረዳድ ነው እንግዲህ። ከዛ ቀጥሎ ያሉት ግን ጉዳዩን ውጫዊ ለማድረግ ነው። አሁን እነማንን እንደሆነ ጉዳዩ ግልጽ ነው። እነማንም አቤት እያሉ እንደሆነ ግልጽ ነው። እንግዲህ ባለፈውም ጠቅላይ ሚኒስትሩ የሹመት ዘመናቸውን ሲጀምሩ ወደ አሜሪካና አውሮፓ ባደረጓቸው ጉዞዎች አቀባበል ያደረጉላቸው አካላት፣ ያደረጉላቸው ማህበራቶች፣ የዲያስፖራ ኮሚኒቲ ተወካዮች አሁን በምን ደረጃ ላይ ነው ያሉት? አንዳንዶቹ ተስፋ ቆርጠው ቆዝመው አሉ። አንዳንዶቹ ለሌላ ትግል እንነሳ እያሉ ነው። አንዳንዶቹ ደግሞ ጠቅላይ ሚኒስትሩን እስከዚህ ድረስ ደግፈን ነበረ፣ አሁን የድጋፋችን ሂደት በኪሳራ ተወራርዷል፣ ወደኋላ ሂደን ስናየው የመጣንበት መንገድ የተሳሳተ ነበር ወደሚል ጸጸት ውስጥ ገብተዋል። መግለጫን በዛ ልክ እያወጡ እና ይህንን በተመለከተ መግለጫ ላወጡት አካላትና እዚህ ለተጠሩት አካላት እንግዲህ በላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጉዳይ የተነሳውን ጉዳይ ታስታውሳለህ። በሱ ጊዜ ነአምን ዘለቀ የተናገሩትን ታስታውሳለህ። ትላንት የአድዋ በዓል ሲከበር አቶ አንዳርጋቸው ጽጌ የተናገሩትን ታስታውሳለህ። በዛ መሀል ሌሎች ደጋፊዎቻቸው እና ኤፍሬም አዴቦ
የተናገሩት ነው እንግዲህ ለውጡ ደጋፊ ናቸው የተባሉት ሰዎች የተናገሩት ታስተውሳሉ። አሁን ጉዳዩ በእነዚህ ሰዎች መካከለ ያለ ይመስላል ያው ስላሉ ማለት ነው። እኛ ኤርትራም የነበሩ ስለሆነ እኛ ነፃ አወጣናችሁ አይነት ነገር አለ ዲያስፖራ እኛ የደገፍነው ማለት እነዚህ ሰዎች አሁን ኤርትራ በረሃ ድረስ ይሄድ ነው እናንተንም ታገለ እናንተንም ነፃ ለማውጣት ነው አይነት ይዘት ያለው ነገር ታያለ። ዙሮ ዙሮ ምንድነው ባለፈው የመንግስት አካባቢ ያለው የማህበራዊ ሚዲያ ባለፈው እንግዲህ አስተያየት ሰጥቶበት ነበር። የዲያስፖራ ድጋፍ ያገር ውስጥ ድጋፍ የተመለከቱ ነገሮች ላይ ከፍተኛ የሆነ የፖለቲካ መራቆት እየደረሰበት ስለሆነ መንግስት ይህንን ለመመለስ ጉዳይ ያናኑ ነገር ግልጽ ለማድረግ የተመለሰ መልስ ነው ይመስላል። እንደ ተባለው በተደራጀ መልኩ በመንግስት ተቋማት በኩል አልተገለጸም። ግን ይሄ ሰውዬ ዶክተር ለገሰ ቱሉ ግለሰብ አይደለም የመንግስት ቃል አቀባይ በተቋሙ በሱልክ ስለሚታይ የመንግስት አቋም ወይ ደግሞ የመንግስት ምላሽ ተደርጎ ሊታይ ይችላልና እሱን ለመመለስ የተደረገ ነገር ነው የሚመስለው። ግን ዞሮ ዞሮ ጠቅላላ ለስተያው በላይ ከፈሰሰ ያልታፈሰ አይነት ነገር ሆኖ የፖለቲካ ችግሩን ውጫዊ ለማድረግ አሁንም ልክ የህዋ ዘመን ፕሮፖጋንዳ ወደ ውጭ ለማድረግ እኛ እየደከምነው እየሰራነው አልተረዳችሁንም አይነት ነገር ይመስላል። አንዳንዱንም ችግር የመንግስትን ችግር አሁን ዶክተር ለገሰ ቱሉ ጻፉት ላይ በሽግግር ጊዜ የሚያጋጥም ይሄ ስቶርሚንግ ፔር ላይ የሚያጋጥም አይነት ነው አገሪቱ ውስጥ ያለው ቀውስ እንጂ ሆን ተብሎ የተተወ አይደለም። ችግሩን ለመፍታት መንግስት ጥረት እያደረገ ነው። ግን ይሄን አልተረዳችሁትም፣ ሰዎች አሳስተዋችኋል። የተለያየ ይሄ አንድ መንግስት ኃላፊ ተስፋ ሲቆርጥ ወይም ደግሞ ድሮ ሆን ብሎ ህዝብ የሚያየውን ነገር አይናችሁን ጨፍሩና ይሄንን ሰሙት የሚለው ነገር አይነት ነው የምትመለከተው። በቀደም አድዋ በዓል ላይ የወጣው መግለጫ ብዙ ሰው ትዝብቱ ሲጥል ነበር። በቤተክርስቲያኗ ጉዳይ የነበረው ነገር አስታውስ ነበር በላይና ብዙ ነገር አሁን መንግስት ከእውነቱ እየራቀ ሰው የሚያየውን ነገር ገልብጦ ሊነግረው ሲሞክር ነው የምትመለከተው። እሱን ነው እንግዲህ ለላይታች ለማሳመንም ሲደረግ የምታየው ጥረት። አመሰግናለሁ በለጠ። በተጨማሪ እንግዲህ በቃላት አጠቃቀማቸውም እንደዚሁ እንደ መንግስት ሰው እንደ መንግስት ኃላፊ ወይም ደግሞ ብዙ መረጃ እንዳለው አካል ሳይሆን በይመስላል በይሆናል ነው ጽሁፋቸውንም የቋጩት። እንደዚህ እንደዚህ ያለሙ ይመስላል፣ እንደዚህ እንደዚህ ያሰቡ ይመስላል ነው የሚለው እንግዲህ በንባብም ስላሰማሁት እና አሽሙርም አለበት ንቀት አለበት። አሁን ሲኳትኑ የነበሩ እንደዚህ ኑሯቸው አልተመቸም፣ እንዲህ አይነት ገለጻዎችስ በመንግስት በኩል መውጣት የነበረባቸው ናቸው። እነዚህ ሰዎች የባዴን አባል ነበሩ። ዶክተር ለገሰ ቱሉ የባዴን አባል ነበሩ፣ የባዴን ከፍተኛ አሁንም እኮ በዛ ኮታ ይመስለኛል በአማራ ብልጽግና ስር ናቸው፣ አንድ ፓርቲም ቢሆን ከዛ አንጻር። ዞሮ ዞሮ ግን የመንግስት አቀራረብ እና የግለሰብ አቀራረብ ይለያል። በቃላት አጠቃቀም ሳይቀር በመደበኛ ቃል አጠቃቀም ነው መንግስት ነገሮችን ኮሚኒኬት ያደርጋል ተብሎ የሚታሰበው። አሁን ባለው ሁኔታ የቃላቱን ሁኔታም እንኳን ስታየው በገደምዳሜ በይመስለኛል እንደዚህ ይሆናል ወይ። እንደገና ደግሞ ይህ አሽሙሩና የንቀት አይነት አገላለጹ ስለማን ነው የሚሆነው የሚለው በጣም አስገራሚ ነው። ይሄ ተፈጥሯዊ የለውጥ ጊዜ የሚያጋጥም ነው የሚለው እንኳን ስንት አመት ነው እንደዚህ አይነት አንድ ተመርጦ አንድ መንግስት ተርሙን እየጨረሰ አምስት አመት በጣም ረጅም ጊዜ ነው። ለማናቸውም እንደዚህ ጉዳዮች ብዙ የሚያስብሉ ናቸው። ማንና ማን ነው የፖለቲካ ልዩነት እየፈጠረ ያለው የሚለው ቤዚካሊ ከኃይል አሰላለፍ ጋር እንዲያው ይሄ ጥቃቅኑም ነገር እንኳን ምንተው ምን እየሆነ ነው የሚለው በመንግስትና መንግስት ደጋፊ ሆኖ መጥቶ የነበረው በፊት በተቃውሞ ይታወቅ የነበረው ኃይል አሁን ለውጥ እያሳየ እንደሆነ የግንኙነት ለውጥ እያሳየ እንደሆነ በግልጽ በመንግስትም እየታመነ መሆኑ ነው። ከዚህ በፊት ቀደም ብሎ ያነሳቸው ሰዎች እየጻፉ ተመልክተናል። አሁን በተጨማሪ ግን በመንግስት በኩልም ይህ ነገር ግንዛቤ እያገኘ እንደሆነ የሚያሳይ ነው። በኢዜማ በኩል በተለይ በኢዜማ ድጋፍ ሰጭና በዛ በኩል ይታወቅ የነበረው ኃይል ነው። በለጠ በድጋሚ አመሰግናለሁኝ። እንግዲህ ቀደም ብዬ እንዳልኩትኝ ይህንን ጉዳይ በተመለከተ የተጠቀሱ ሰዎችም ቢሆን በሚዲያ ቀርቦ ማብራሪያ ቢፈልጉና ወደ ኢትዮ ኒውስ ቢመጡ በደስታ እናስተናግዳቸዋለን። አመሰግናለሁ በድጋሚ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ናቸው። በሌሎች መረጃዎች እስከምንገናኝ ጤና ይስጥልኝ።